የክልሉ ፕሮጀክት ጽህፈት ቤት ተብሎ እዛ ቢቋቋም ሩቅ ነው የሚሆነው። ለሱፐርቪዥን ያስቸግራል። ሁልጊዜም ቢሆን አብይ ኮሚቴ የሚባል አለ። አብይ ኮሚቴ ተሸክሞት የኖረውን የስራ ሎድ ብቃት ባለው መልኩ ፕሮፌሽናል በሆነ መዋቅራዊ በሆነ መልኩ ለማስኬድ ነው የፕሮጀክት ጽህፈት ቤት ያቋቋመ ነው። ይህን የፕሮጀክት ጽህፈት ቤት እዚህ ሆነን በቅርብ ሆኖ አመራር ለመስጠት እንዲመች ነው። ጥያቄዎች ሊነሱ ይችላሉ። ለሚነሱ ጥያቄዎች በቅርብ ሆኖ መልስ መስጠት የግድ ስለሆነ ነው የፕሮጀክት ጽህፈት ቤቱን እዚህ ያደረግነው። ከዚያም በላይ የስራውንም እንቅስቃሴ በቅርብ ሆኖ ለመቆጣጠር እንዲቻል አንድ፣ የጽህፈት ቤቱን ችግሮች በቅርብ ሆኖ ለማቃለል፣ ሁለተኛው የስራ እንቅስቃሴውንም በቅርብ ሱፐርቫይዝ ለማድረግ እንዲቻል ነው። ስለዚህ የፕሮጀክት ጽህፈት ቤቱ እዚህ መሆኑ በስራ ሂደታችን ላይ የሚያስከትለው ችግር የለም። እዚያ በመሆኑ ወይም እዚህ በመሆኑ ለውጥ ይመጣል ብለን አናምንም። ሌላው የክልል እስልምና ጉዳይ አንስተ ስለነበረ ስለ እሱ እነጋገራለን። የክልል እስልምና ጉዳይ ምክር ቤቱ አሁንም እየሰራ ነው ያለው። የሙስሊሞችን ጉዳይ በየጊዜው እየሄደ እያስፈጸመ ነው። ከክልሉ መንግስት ጋር እየተነጋገረ ነው ያለው። ያኔ ይሄ ታህሳስ 10 ቃጠሎ በደረሰበት ጊዜም የክልሉ እስልምና ጉዳይ ከፍተኛ ምክር ቤት ፕሬዝደንት አብረውን እኛ ጋር ነበሩ። አብረን ከባህር ዳር ተነስተን ነው ወጣ ሄድ ነው። እዚያ በተደረገ ህዝባዊ ስብሰባ ላይም ነበሩ። ከዚያም በኋላ በነበሩት ስብሰባዎችም አሉ እና ያስፈጽማሉ። ይሄንን ለክልሉ እስልምና ጉዳይ አንተ ስራ ብሎ መስጠቱም አስቸጋሪ ነው የሚሆነው። ካለው የሰው ኃይል ይጠይቃል፣ ክትትል ይጠይቃል፣ የፖሊሲ ውሳኔዎች ይጠይቃሉ። ይህንን ጠቅላይ ምክር ቤቱ እዚህ ይዞ ቢሰራው የተሻለ ነው የሚል እምነት ነው ያለን እንጂ የክልሉ የእስልምና ጉዳይ ምክር ቤቶች ስራ እየሰሩ አይደለም ማለት አይደለም። ሞጣ ከተማ ላይ ያለው የእስልምና ጉዳይ የከተማው የእስልምና ጉዳይ ምክር ቤት ሊቀመንበሩ ስራዎች እየሰራልን ነው የከረመው ሲሰራልን ከርሟል። ስለዚህ አሁንም እየሰራ ነው ያለ። ስለዚህ እዛ ካሉት ጋራ ዲታች እንዲሆነ ነው ግንኙነታችሁ የምንባል አይነት አይደለንም። ተያይዘን እየተነጋገርን ነው እየሰራን ያለ ነው። ከዚህ ሌላ ምንድን ነው ከውጭ የተሰበሰበውን ገንዘብ በተመለከተ በዶላር የገባው ከውጭ የተሰበሰበው ገንዘብ ነው። እሱን ማለታችን ነው። ምናልባት መግለጫው ግልጽ ካልሆነ አላውቅም እንጂ በዶላር የገባው ገንዘብ ከውጭ ያሉ ኢትዮጵያውያን እና ትውልደ ኢትዮጵያውያን ያዋጡት ገንዘብ ነው። በተለይም ከምዕራብ ከአሜሪካ ከምን በሪያልም የላኩልን ሰዎች ወደ ገንዘብ እየተመነዘረ ገብቷል መሰለኝ በኢትዮጵያ ንግድ ባንክ በኩል። ይሄ ነው ያለው። ስለዚህ ከውጭ የተገኘው ገንዘብ ይሄ ነው። ብዙ ገንዘብ ገብቷል። እንግዲህ ማህበረሰብ ውስጥ መቼም ወሬዎች በጣም መልካቸውን እየቀያየሩ ነው ሰርኪሌት የሚያደርጉት፣ ይንሸራሸራሉ። እና እውነቱ ግን እዚህ እኛ ጋር ያለውን ነው። እኛ የምናውቀው አካውንታችን ውስጥ የገባው ነው። የዶላር አካውንቱ ከውጭ ያሉ ኢትዮጵያውያን እና ትውልደ ኢትዮጵያውያን ለዚህ ለሞጣ ጉዳይ መርጃ እንዲሆንላቸው ነይተው አስበው የሰጡት ገንዘብ ነው እና ገንዘቡ ይህንኑ ያክል ነው። ይህንን መጀመሪያ ስላልገለጽ ነው። ስንገልጽ ከዚህ በፊት 250 ሚሊዮን ብር ያህል ሰብስበናል ብለን መግለጫ የሰጠንበት ጊዜ ነበረ። ያ ማለት ትርጉሙ ይህንን አያጠቃልልም ነበር። ከዚያ ወዲህ አሁን ያለውን ወደ ተጨማሪ 260 ሚሊዮን 65 ሚሊዮን ስንት ነው የተባለው? 265 ሚሊዮን 15 ሚሊዮን ተጨማሪ ገንዘብ በመግባቱ
አካውንታችን ውስጥ ያንንም ህዝቡ እንዲያውቀው ነው። ሌላው በወጪ ደረጃም ያወጣናቸውንም እንዲሁ ሶርት አውት አርገን ዝርዝራቸውን አስቀምጠናል። ህዝቡ ምን ያህል ገንዘብ ገባ? ምን ያህል ገንዘብ ወጪ ሆነ? ለምንድነው ወጪ የተደረገው የሚለውንም ጭምር እንዲያውቀው ነው። ቅድም እንደተነሳው እዛ ላሉት ተጎጂዎች ሱቃቸው የተቃጠለባቸው፣ ቤታቸው የተቃጠለባቸው ወዘተረፈ ለነሱ ገንዘብ ተከፍሏል። መቋቋሚያ የሚሆን ህንጻቸው ለተቃጠለባቸው ሰዎችም እንደዚሁ ህንጻዎቹ ተገምተው ለሱ ማደሻ መጠገኛ የጥገና ስራውን ለመስራት እንዲችል ገንዘብ ተከፍሏል። ሌሎች ለጊዜው የተቃጠሉት መስጂዶች ነበሩ። ያለፈው ረመዳን ነበረ። ለዛ የሚሆን ለመስገጃ ቦታ ማዘጋጀት ነበረብን። እነሱን ለነሱ የሚሆን ሌላ ገንዘብ ወጪ ሆኗል። ስለዚህ ህንፃ ለተቃጠለባቸው ጥገና እንዲያስጠግኑ አስተምነን እነሱም ያቀረቡትን እኛም የላክነውን የባለሙያ ቡድን የእነሱን ሪፖርት ይዘን ነው የከፈልናቸው። እንደገና ለእያንዳንዱ ሰው እኔ 100,000 ብር የሚሆን ንብረት ነው በቃጠሎ የወደመብኝ ላለው ሰው 100,000 ብር ነው የከፈልነው። አልቀነስም። እስከተወሰነ የገንዘብ መጠን ጣሪያ ድረስ ያለውን እዚህ ዑለማ ምክር ቤቱም ቦርዱም የአብይ ኮሚቴውም ባለበት አቅርበን ተነጋግረን ያ ገንዘብ እንዲከፈላቸው ተደርጓል። ስለዚህ ምንድን ነው ብዙ ይሄ ሀሜታው አለ፣ ይሄ ጎሲፑ ባክባይቱ ምኑ አለ ሰርኪሌት የሚያደርገው። ቅድም እንዳልኳችሁ ገንዘቡን በሉት፣ ገንዘቡ ተበላ፣ እንዲሆኖ ጠፋ፣ በዚያ ወረደ፣ በዚህ ወጣ ለሚለው እንዲህ ያለ ክሊር የሆነ ነገር መስጠት ስላለብን ነው መግለጫውንም የሰጠ ነው። ለዚያ ነው። እሺ፣ ሌላ ጥያቄ የለውት መልሻለሁ። መለከተ የመናበብ ችግር የለብንም። ፕሮጀክት ጽህፈት ቤቱ አሁን እሳቸው እንዳነሱት የተቋቋመው እዚህ ነው። እኔም መልስ እንደሰጠሁት እዚህ ነው ያለው። የፕሮጀክት ጽህፈት ቤቱ እያንዳንዱን እንቅስቃሴ ለመቆጣጠርም ብለን ነው ቅድም ለእሳቸው መልስ እንደሰጠሁት እዚሁ ጎናችን ያስቀመጥ ነው። የስራ ክትትሉንም ለማየት ነው፣ የስራ እንቅስቃሴ ሆነው ለመከታተል። ከዚህ ውጭ ግን የፕሮጀክት ጽህፈት ቤቱ ሊሰራ የሚሰራቸው ማን ነው? ሊሰራ የተቋቋመባቸው አላማና ተግባሮች አሉት፣ ኦብጀክቲቮች አሉት፣ እንደገና ዲዩቲስ አሉ፣ ኃላፊነቶች አሉ። ይሄን ይፈጽማል፣ ይሄን ይፈጽማል፣ ይሄን ይፈጽማል። አማንግስት ኢት የህግ ጉዳይ እዚህ ውስጥ አለ። ይሄን ስራ ይሰራል። ካሉት ከፕሮጀክት ጽህፈት ቤቱ ኃላፊነትና ስልጣኖች ውስጥ አንዱ እየተካሄደ ያለውን የህግ እንቅስቃሴ የሚከታተል ነው የሚሆነው። ቱ ዘ ኤክስተንት የፍታ ብሔርም ክስ እናቅርብላቸው እስከ ማለት ደርሷል። እዚህ ኮሚቴው አብይ ኮሚቴው ማለቴ ነው። እና ስለዚህ ያለመናበብ ችግር አይደለም። ሌላ ምንድን ነው የጠየቀው? ጎን ለጎን ነው። እንደውም ይሄ የተቋቋመው የፕሮጀክት ጽህፈት ቤት ይህንንም አጠቃሎ ስራውን እንዲመራና እንዲያስኬድ ነው ያቋቋም ነው። የእኛና የጽህፈት ቤቱ የመናበብ ችግር የለበት፣ እዚህ ውስጥ ነን። የክልል ሰዎች አሉ፣ የዛ ተወላጆች አሉ። እነሱ እዚህ የኮሚቴውም አባል ናቸው። የጽህፈት ቤቱንም ስራ በበላይነት የሚመሩት የዚያው አካባቢ ሰዎች ናቸው። እሺ፣ የጠየቅኩ አብይ ኮሚቴው ከዛ ደግሞ የፕሮጀክት ጽህፈት ቤት አለ ብላችኋል። ያ ከሆነ ማቋቋሙ የሚሰራው ስራ እንዳለ ሆኖ ያኔ ጥፋት ላይ ተሳትፈዋል የተባሉ ሰዎች የደረሱበትን ወይ ደግሞ በህግ በኩል ምን ደረጃ ላይ ናቸው የሚለውን ለምንድን ነው መከታተል ያልተቻለው? አሳማኝ ስላልሆነ ነው። ቅድም እርስዎ ያለው እየተከታተል እንደነበረ
እኮ ተናገርኩ። ሪፖርቱ ላይ የለም። ሰዎቹ ይሄው በጥያቄ ታሟላለህ። ሰዎቹ የተጠረጠሩት ሰዎች they were arrested ተይዘው ነበር። ኢንቨስቲጌሽን ምርመራ ተካሂዷል። ከዚያ በኋላ ያለውን ስራ የሚሰራው አቃቤ ህግ ነው። ጉዳዩ በእርግጠኝነት አቃቤ ህግ ኦፊስ አለ። ለፍርድ ቤት አልቀረበም። አለመቅረቡን መቅረቡን ሪፖርት አላደረጉልንም፣ አልሰማንም። ሲያስፈልግ እኮ ይሄ እኮ ትልቅ ጉዳይ ነው። ፍርድ ቤት ጉዳዩ ሲቀርብ ቀረበ ተብሎ ይነገር የለ እንዴ? በዜና ለእናንተ ሁሉ ይደርሳችኋል እኮ። ይሄ ነው ምን አደረጋችሁልን? ባለቤቱ ይሄ ተቋም ነው አንድ ጊዜ የኢንፎርሜሽን ክፍተት አለ እዚህ ላይ የኢንፎርሜሽን ክፍተት አለ እዚህ ላይ የዛሬው ጋዜጣዊ መግለጫ የሚያካትታቸው ሶስት አንኳር ነገሮች አሉ እንዲሁ ሲጨመቁ ማለት ነው። የመጀመሪያው እስካሁን ድረስ ምን ሲሰራ ነበር በተለይ ከመልሶ መቋቋም አንጻር የሚል ነገር ነው። ሁለተኛ ካሁን በኋላ እንደ አቅጣጫ የያዝናቸውና በተለይ ደግሞ አብዛኛዎቹ ስራዎችን ቅድም ተቀሳ አድርገው እንዳለፉት የፕሮጀክት ጽፈት ቤት የሚባል መቋቋሙን ይፋ ለማድረግ ነው አንዱ። ስለዚህ ኖሮ እስካሁን ድረስ ምናምን እንቅስቃሴ ውስጥ የገባበት አልነበረም። ፕሮጀክት ጽፈት ቤቱ የፕሮጀክት ጽፈት ቤቱ አስተባባሪ በግለሰብ ደረጃ ነው የነበረው። አሁን ወደ ጽፈት ቤት ወደ መዋቅራዊ የሆነ ቅድም ሲጠቀስ እንደነበረው እዛ ራሱ ቅድም ለተጠየቀውን ጥያቄ እዛ ሞጣ ላይ ራሱ አንድ ቅርንጫፍ ይኖረዋል። የሞጣ ማስተባበሪያ ጽፈት ቤት የሚባል እዛ አክቹዋሊ የሚሰሩ ስራዎችን ስለ ፕሮጀክት ጽፈት ቤቱ ቀጣይ በሚሰጡት መግለጫዎች እና ማብራሪያዎች የበለጠ እንትን ሊባል ይችላል። አዚስ ሌቨል በዚህ ዛሬው ግን የመጀመሪያው ይፋ ገና እየተናገርን እኮ ነው ያለው። ይሄ ኒውስ ነው። የሞጣ ጉዳይ የሚከታተል የፕሮጀክት ጽፈት ቤት ተቋቁሟል። አንድ እዚህ ካሁን በኋላ አሁን የምትላቸው ጎን ለጎን በቃ ፉል ታይም ስራው ነው። ካሁን በኋላ የሚሆነው የተቀጠረ ነው ምናምን ነው። የራሱ ሎጂስቲክስ አለው፣ የራሱ በጀት አለው፣ የራሱ እቅድ አቅርቦ የሶስት ወር ምናምን ሁሉ ጸድቆለት አሁን ወደ ስራ እየገባ ነው ያለው። አይደለም ጎን ለጎን በደንብ አድርጎ ነው የሚሰራ። በቃ ይሄ ነው ስራ ካሁን በኋላ። እኛ እኮ አሁን ሁሉ ተጨማሪ ስራ ሲሰራ የነበረው ጠቅላይ ማን ነው አቢ ኮሚቴ። ካሁን በኋላ አቢ ኮሚቴ የሚሆነው የፕሮጀክት ጽህፈት ቤቱን ስራ መከታተል ነው የሚሆነው። ኦኬ ኦኬ። እንደሱ ከሆነ ዶክተር አንድ ጊዜ አንዴ ትን እናድርገው እንጂ ኢንፎርሜሽኑን ክሊየር ላድርግ። ሶስተኛ ደግሞ ምንድነው አቢ ኮሚቴው አሁንም ከፕሮጀክት ጽህፈት ቤቱ በላይም ሆኖ ጎን ሆኖ የሚሰራቸው ስራዎች አሉ። በተለይ የህዝቡን በተለይ ከሰላም ማስፈንና ይሄ በእንግሊዘኛው የዲፕሎማሲ ስራዎች ማለት ናቸው። እነዚህ ከሃይማኖት አባቶች፣ የመንግስት አካላት፣ ሽማግሌዎች እዛ አካባቢ ያሉ ምናምን ጋር እነዚህ ሰላሙን መመለስ ዝም ብለህ በቢሮ ብቻ የምትጨርሰው ጉዳይ አይደለም። የእኛም የበላይ አመራሮች ሁሉ ገብተውበት የበለጠ ስራ የሚሰራበት ስለዚህ ይህንን አቅጣጫ ይዘን እየተንቀሳቀስ ያለ መሆናችንን ተገንዘቡልን። ቀጣይ ደግሞ ፕሮጀክት ጽህፈት ቤቱ ልክ እንዳሆኑ ወደ ስራ ተገብቶ ፕሮጀክት ጽህፈት ቤቱ ባይ ዘ ወይ ያው ስለዚህ ዲቴይል ለመናገር ዛሬ እዚህ አልተገኘንም እንጂ የራሱ መዋቅሩ ምን ይመስላል፣ ምንድን ነው ያለው፣ ምንድን ነው የሚሰራው ምናምን የሚለው ምናልባት ቀጣይ ራሱ ፕሮጀክት ጽህፈት ቤቱ በራሱ በሚኖረው የሚዲያ አውትሌት የሚናገረው ነው የሚሆነው። የራሱ ዌብሳይት፣ የራሱ ዋቴቨር ብቻ ይህን የሚመለከት ለሁለት ዓመት የተቋቋመ የፕሮጀክት ጽህፈት ቤት መቋቋሙን ዛሬ እዚሁ ካበሰርን ቀጣይ ደግሞ ፕሮጀክት ጽህፈት ቤቱ ምን ሰራ፣ ይሄን ነበር ያደረገው፣ የት አደረስክ የሚለውን ደግሞ የምንቀጥለው አብረን የምንጠይቀው ነው የሚሆነው ማለት ነው። ኦኬ። ከዚሁ ጎን ለጎን ከዚህ ለየት ያለ ያው የሳምራይዝ ማድረግ ካልቀረ በጣም ይቅርታ ድጋሚ ነው የሚሆነው። ግን እንዲሁ እንዳይዋጥ አሁን ትንሽ አሁን ስናደርገው በነበረው እንትን የጥር 22 ፋውንዴሽን የሚባለውም ይህም እንዲቋቋም ውሳኔው ተላልፈዋል። ያ ሲቋቋም ደግሞ እንዲሰራ የሚለው ከዚህ ጎን ውጭ ነው። የጥር 22 ስለመጣ ብቻ አይደለም፣ ምክንያቱም የኢትዮጵያዊ የሆኑ ኢፈርቶች አገርን ያነቃነቀ ኢፈርት ስለነበረ ይሄንን ወደ ኔክስት ሌቨል ለመውሰድ እና በተለይ እነዚህ አይነት ችግሮች እንዳይከሰቱ ዳግም በሞጣ ብቻ ሳይሆን አጠቃላይ በሀገሪቱ የስትራቴጂክ የሆኑ ስራዎችን ቀድሞ በመስራት የህዝቡን የሀገሪቷን ሰላምና መረጋጋት ለማረጋገጥ የራሱ መጅሊሱ ያንን ኃላፊነት የሚወጣበት እንደ አንድ ተቋም የሞጣ ማን ነው የጥር 22 ፋውንዴሽን የሚል እንዲቋቋም ተወስዷል። እሱ ደግሞ ሲቋቋም የራሱ የሆነ ትልቅ ንቅናቄ ፈጥሮ ህብረተሰቡን ኢንፎርም የሚያደርግበት መድረክ ሲመቻች እሱም የምናስታውቅ ይሆናል። ለጥሪያችን አክብራችሁ እዚህ ድረስ ስለመጣችሁ በጣም እናመሰግናለን። ለዛሬው በዚሁ እናብቃ። መልካም ቀን። ሱብሃነከ አላሁመ ወቢሐምዲከ አሽሀዱ አን ላ ኢላሀ ኢለ አንተ አስተግፊሩከ ወአቱቡ ኢለይክ።